የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የምፈልገውና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ህግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ ልጆች ስላልሆኑ ነው? የእኛ ልጆች የእነሱ ልጆች አይደሉም ማለት ነው? የእኛ እንባ ይሰማቸው ማለት ነው? የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እስኪ እኛን ይግደሉን። ህጻናት ምን በደል ኖሯቸው ምን ኃጢአት ኖሯቸው ነው የሚገደሉት? እና እንደዚህ አይነት ወንጀል ሲፈጠር ሁሉም በእርግጥ በዚህ አጋጣሚ የባህር ዳርን ሰው ማመስገን እፈልጋለሁ። ህዝቡ በጣም ደስ ይል ነበር ትብብሩ ምኑ። ግን በዛው ልክ ደግሞ አሉ ለመሸፋፈን የሚሞክሩ ይሄ ምን አገባኝ አይነት ነገር እና ሁሉም የኔ ነው ይመለከተኛል ብሎ ባያልፍ እንደዚህ አይነት ነገሮችን በጣም በርካታ ተሸፍነዋሉ። በርካታ እኔ የሚገርም እንዳልኩ ይህ ሰውዬ የኔ ልጅ ብቻ አይደለችም ብያለሁ፣ ሶስተኛ ናት። እና ግን የወጣ የኔ ብቻ ነው እና አንዷን ቀብር ያለሁ ሱቅ ተልካ መጣ ሽጉጥ ብላ ነው የተገኘች ተብሎ ድሀ ናቸው በጣም እና እየተዋጣ ምናምን ነው የቤት ኪራይ የሚከፈልላቸው። እና በኋላ ሂስትሪ ስሰማ እንደዚህ አይነት ወሬ ነበረ እና እኔም አደነዘዘኝ። አልለቀሁም እንጂ እሱ ተጠርጥሯል ነበር አሉ እዛ ቤት፣ የእህቱ ቤት ነው ተከራይቶ የሚኖሩት። እነዛ ሰዎች ድሀ ናቸው፣ መክሰስ አይችሉም፣ ሊከሱም ይገደላሉ። በጣም በርካታ ነገሮች እንደዚህ እየተሸፈኑ ይቀራሉ። አሁን እኔ እንደዚህ ቢወጣ እና ማለት መፈለገው ፈጣሪ ይራራልን፣ ህግም የለም ፈጣሪ ይራራልን ነው። ሌላ ምንም ማለት አልፈልግም። ይፍረድ፣ የኢትዮጵያ አምላክ ይፍረድ። ምናልባት ተስፋ ቆርጫለሁ አልሽ፣ ምናልባት ይህ ቃል ላይ አጽናናሽ ይችል ይሆናል፣ ልጅሽን ላይ መልስ ይችል ይሆናል። ግን አንድ ነገር መርሳት የለብሽ፣ ከባድም ቢሆን ከባድ ነው በጣም። ምንም ቢሆን ሊመልስልህ አይችልም። እኔ ምኖርላት ለእሷ ነበረ። ቤት ለመሄድ በጣም መጓጓል እሷ ብዬ ነበር። በር ላይ ነው የምጠብቀኝ። የሚገርም እማዬ ብላ ልታቅፈኝ፣ አሁን ክረምት ላይ ስመጣ ዝም ብዬ በሩ ከፈት አድርጌው እገባለሁ እና ትወድቃለች። ምን ነች ስላ እማዬ ብዬ ለማቀፍ ሌላ ብትለው ከዚህ በላይ ደስታ ብላል። እኔ ቁም ሬሳ ነው የገባ በቁሜ ነው የተቀበርኩት። ልጄ አርፋለች፣ ቀብሬያት እንኳ መመን አልችልም። እስቲ እንደው አሁንም ትመጣለች የሚለው እንትን ያለውን